تناستلن اندمن اللاچو هي تكبراچ تملكاچو چاچن كامارا ميديا كوربوريشن وقتاوي زگجتاچن تجمروال بزاري وقتاوي زگجتاچن بكورونا وايروس نا بالفوت هلت عمتات يتكاهدو طورنتن تكتلو بإيكونومي لا ياسادرو تصنو نا كزي چگر است لموطات من يا بوليسي اماراچوچن مكتل بالبن بميلو گداوچ لاي مفتي املاكاچ حسابوچن ننشراشرالن በዛሬ ፕሮግራማችን እንግዳዬ ዶክተር ይበልጣል ዋለ ናቸው። ዶክተር ይበልጣል ዋለ በጎንደር ዩኒቨርሲቲ የኢኮኖሚክስ መምህር ናቸው። ከርሳቸው ጋር ቆይታ የምናደርግ ይሆናል። አብዮት ከፋለ ፕሮግራሙን እየመራው አብራችሁ ቆይታ አደርጋለሁ። አብራችሁን ቆዩ። ዶክተር እንኳን ደህና መጡ። እንኳን ደህና ቆያችሁ። መልካም እንግዲህ ጊዜዎትን መስዋዕት አድርገው ለቃለ መጠይቁ ስለተባበሩ እናመሰግናለን። እስኪ እንግዲህ ቅድሚያ ባለፉት ሁለት አመታት በሰሜኑ የሀገሪቱ ክፍል የነበረው ጦርነት አለ በሀገራችን ኢኮኖሚ ላይ ያሳደረው ተጽዕኖ ከዛ በፊትም የኮሮና ቫይረስ ወረርሽኝ አለ እንዲሁም ዓለም አቀፍ ተጽዕኖም የሩሲያና ዩክሬን ጦርነት በኢኮኖሚው ላይ በዓለም አቀፍ ኢኮኖሚ መሰረት ላይ ያሳደረው ተጽዕኖ በእኛም ተጽዕኖ አለና እነዚህ ነገሮች እስኪ በእኛ ሀገር ላይ ያሳደሩት ኢኮኖሚያዊ የፖለቲካል ኢኮኖሚ ተጽዕኖን በማንሳት እንጀምር። ባለፉት ሁለት አመታት በኢትዮጵያ የታየው የኢኮኖሚ ቀውስ በተለይ የኑሮ ውድነትና ከፍተኛ የሆነ የሥራ አጥነት የኢኮኖሚ ውድቀት ሶስት ዋና ዋና መነሻ ምክንያቶች አሉት። የመጀመሪያውና ዋነኛው ምክንያት ባለፉት 30 አመታት የኢትዮጵያ ኢኮኖሚ ደካማ መሆን ነው። የኢትዮጵያ ኢኮኖሚ እድገት አሳየ ቢባልም እንኳን ሀቁ የነበረው ምንድነው በግብርና ሴክተር በማኑፋክቸሪንግ ሴክተር በሰርቪስ ሴክተር የነበረው ኢኮኖሚ ደካማ ነው። ጦርነቱ ሲጨመርበት ደግሞ የባሰ ኢኮኖሚያችን ተጋልጧል። ባለፉት 30 አመታት ኢትዮጵያ ከፍተኛ የሆነ ብድርና እርዳታ ላይ የተመሰረተች ሀገር ነበረች። ኦልሞስት መረጃዎች የሚያሳዩት ምንድነው በየአመቱ ለ30 አመታት ለ27 አመታት 3 ቢሊዮን ዶላር ከብድርና እርዳታ ታገኝ ነበር ኢትዮጵያ። ስለዚህ ኢኮኖሚያችን ደካማውን ኢኮኖሚ ሸፍኖት የኖረው ሱብድርና እርዳታ ነው። ሁለተኛውና አንተ የተከስከው ባለፉት ሁለት አመታት ለታየው የኢኮኖሚ ውድቀት የኑሮ ውድነት የሥራ አጥነት ችግር በሰሜኑ ሀገራችን ክፍል የተከሰተው ጦርነት ነው። እሱም ትልቅ አስተዋጽኦ አድርጓል። ሌላው በዓለም አቀፍ ደረጃ የነበረው የፖለቲካና የማህበራዊ ቀውስ ነው። ከፖለቲካ አንጻር በዩክሬንና በራሽያ የነበረው ጦርነት እሱ ትልቅ አስተዋጽኦ አድርጓል። ከማህበራዊ አንጻር ደግሞ ስናየው የኮቪድ-19 ወረርሽኝ በዓለም አቀፍ ደረጃ ያደረሰው ተጽዕኖ በጣም ከፍተኛ ነው። ስለዚህ እነዚህ ሶስቱ ለኢኮኖሚው ውድቀት ለኢኮኖሚ ቀውሱ ከፍተኛ አስተዋጽኦ ያደረጉ ናቸው። ስለዚህ እነዚህ ነገሮች ምን የኢኮኖሚ ችግር አስከተሉ ነው ማለት ነው። ለ30 አመታት የነበረው ደካማ ኢኮኖሚያችን ባለፉት ሁለት አመታት በሰሜኑ ሀገራችን ክፍል የታየው ጦርነት ከኮቪድ ጋር ተያይዞ በዓለም አቀፍ ደረጃ ከዩክሬን ከራሽያ ጦርነት ጋር ተያይዞ በዓለም አቀፍ ደረጃ የተከሰተው ምን የኢኮኖሚ ችግር ቀጥተኛና ቀጥተኛ ያልሆነ ችግር ምን አስከተሉ ወደሚለው ስንመጣ አንደኛው ከሰሜኑ ጦርነት ጋር ተያይዞ ምርታማ የሆነው የሰው ኃይላችን ከኢኮኖሚ ከፕሮዳክቲቭ ሴክተሩ ይልቅ ወደ ጦርነት እንዲሄድ ተደርጓል። ምክንያቱም ጦርነት እንደምታውቀው የሆነ ነገር እህል ቆፍሮ ለህብረተሰባችን የሚመገብ ነገር አያመጣልም፣ ጥይት ነው የሚተኮሰው እና የሰው ኃይል። ስለዚህ ያ ምርታማ የሰው ኃይል ወጣቱ ከኢኮኖሚክ ሴክተሩ ከግብርናው ከማኑፋክቸሪንጉ ወጥቶ በተለያዩ የመንግስት መስሪያ ቤቶች ወጥቶ ጦርነት ላይ በመዋሉ ጊዜው ባክኗል። ፕሮዳክቲቭ ሴክተሩ ላይም ኔጌቲቭ ኢምፓክት አለ። ሁለተኛው እንደሚታወቀው ለአንድ ሀገር ኢኮኖሚ ወሳኝ ሶስት እንትኖች አሉ፣ ሀብቶች አሉ። የሰው ኃይል፣ ካፒታልና የተፈጥሮ ሀብት ናቸው። የሰው ኃይላችንን አጥተናል። በህይወትም በአካሉ አምራች የሆነ የሰው ኃይላችን ማጣታችን ይሄም በሰሜኑ የሀገራችን ክፍል ከተከሰቱ ጦርነት ጋር ተያይዞ አንዱ የኢኮኖሚ ቀውስ ያስከትል። ሌላው መሰረተ ልማታችን አጥተናል። መሰረተ ልማት ሲባል የመንግስትም የግለሰቦች መሰረት ማጣታል። የመንግስት መሰረተ ልማት እንደ መንገድ፣ ትምህርት ቤቶች፣ የጤና ተቋማት የተለያዩ የመንግስት መስሪያ ቤቶች ወድመዋል፣ ሊተኩ የማይችሉ። ከግለሰብም አንጻር በምናይበት ጊዜ የግለሰብ ሀብቶች፣ የተለያዩ ፋብሪካዎች፣ ሆቴሎች፣ ብዙ ንብረቶች ከዚህ አንጻርም ከፍተኛ የሆነ የኢኮኖሚ ጫና በሰሜኑ ሀገራችን ክፍል የተከሰቱ ጦርነት አስከትሏል ማለት ነው። ሌላውና ወሳኙ ለምርትና ምርታማነት በአግሪካልቸራል ሴክተር፣ በኢንዱስትሪያል ሴክተር፣ በሰርቪስ ሴክተሩ ሊውል የሚችለው ፋይናንሻል ካፒታል
ፊዚካል ካፒታል ወደ ጦርነት ሏል እያንዳንዱ የምትተኮሰው መሳሪያ ጥይት ዶላር ነው የምትተፈው ውድ የሆነውን ስኬርስ የሆነውን የውጭ ምንዛሪያችን አሳጥቶናል ማለት ነው ስለዚህ ከፊዚካል ካፒታል ፋይናንሻል ካፒታላችን ወደ ጦርነት በመዞሩ ፕሮዳክቲቭ ሴክተር ላይ ደካማ ሆነናል በአግሪካልቸራል ሴክተር የሚያስፈልጉን ማሽነሪዎች ኢንፑቶች አሉ ፈርቲላይዘር ለገበሩ ያስፈልጋል እሱ ላይ በተወሰነ መልኩ ተጽዕኖ ያደርጋል በተለይ እንደ አማራ ክልል በመናይበት ጊዜ አማራ ክልል ከቀበሌ እስከ ክልል ድረስ በጦርነቱ የሰው ኃይሉን መኪናዎቹን ከፍተኛ ሀብቱን ያንዳንዱ ደሃ ከመቀነቱ እየፈታ ሀብቱ ወደ ጦርነቱ እንዲዞር በመደረጉ ከፍተኛ የኢኮኖሚ ጫና የኢኮኖሚ ጫናውን ደግሞ አሁን ላይ ይታይን ይችላል ወደፊት ነው የምናየው ሌላው አካባቢ ሪሌቲቭም ቢሆን በርግጥ ሁሉም አስተዋጽኦ አድርጓል እንደ አማራ ክልል ደግሞ መስዋዕት ይከፈልም ስለዚህ ሀብቱ ወደ ፊዚካል ካፒታሉና ፋይናንሻል ካፒታሉ ፕሮዳክቲቭ ሴክተር አምራች ኢንዱስትሪው ላይ ግብርናው ላይ መዋል የሚጠበቅበት ሀብት ወደ ጦርነት በመዞሩ ምክንያት የኢኮኖሚ ቀውስ ከዚህ አንፃር አስከትሏል ማለት ነው ሌላው ከጦርነቱ ጋር ተያይዞ እንደሚታወቀው ኢትዮጵያ ለኢትዮጵያና አንድነት የማይፈልጉ ወይም ከዛኛው ጎራ ያሉ የውጭ ኃይሎች ኢትዮጵያን በተለያየ መንገድ ጎርተዋታል አንዱ ምንድነው ብድርና እርዳታ አቁሟል እንደነገርኩ የኢትዮጵያ ኢኮኖሚ ላለፉት 30 አመታት ፕራክቲካሊ በመሰረታዊነት በብድርና እርዳታ የቆመ ኢኮኖሚ ነው የህዝቡን ፍላጎት ማርካት የማይችል የኢትዮጵያ ህዝብ እንደምታውቀው ከ1983 ወደዚህ በጥፍ ጨምሯል ነገር ግን የሚታረሰው እርሻ ወደ ፕሮዳክቲቭ የሚታረሰው መሬት በዛን ያክል ሳይዙን የዛን ህዝብ ፍላጎት ዲማንድ በሚያሞላው መልኩ አልጨመረም ፕሮዳክቲቪቲውን በሄክታር የሚመረተው ያን ያክል ፈቀላለም የህዝብ ቁጥር ዲማንድ የህዝብ ቁጥር ሲጨምር ዲማንድ ይጨምራል እሱን የሚያረካ ፕሮዳክቲቭ ሴክተር የለም አግሪካልቸር ኢንዱስትሪ በዚህ ምክንያት ኢምፖርት ዲፔንደንት ነን ከውጭ በሚመጣ ምርቶች ከውጭ የሚመጣ ምርታችንን ደግሞ በብዛት ከበር የምናደርገው በብድርና እርዳታ ነው ከጦርነቱ ጋር ተያይዞ ምዕራባውያን ሀገራት በኢትዮጵያ ላይ ባደረጉት ጫና መሰረት ያው ብድርና እርዳታ እስካሁንም ድረስ ዚግባ የሚባል ብድርና እርዳታ ስለዚህ እሱ ተጽዕኖ አድርጓል በዚህ ምክንያት ለኑሮ ውድነቱም አስተዋጽኦ አድርጓል ሌላው ከኢትዮጵያ እንደሚታወቀው አገዋ ከአገዋ ጋር ተያይዞ ከአገዋ እንድትወጣ ተደረገ የሰሜኑ ሀገራችን ጦርነት ምክንያት አድርጎ ኢትዮጵያ እንደዚህ ደዚህኛ ያለው ነገር አላደረገችም በሚል ከአገዋ እንድትወጣ ምንም ከፍተኛ የሆነ የኢኮኖሚ ጫና ነው ያሳደረው ሌላው ከጦርነቱ ወጣ ብለን ከግጭት ወጣ ብለን ደግሞ በአለም አቀፍ ደረጃ የተከሰተው የፖለቲካና የማህበራዊ ቀውስም በኢኮኖሚው ላይ ከፍተኛ ተጽዕኖ አድርጓል በተለይ ከኮቪድ ጋር ተያይዞ በአለም አቀፍ ያለው ሪስትሪክሽን ገዳ የንቅስቃሴ ገዳ ምክንያት የአለም አቀፍ የንግድ እንቅስቃሴ ተዛብቷል ኢትዮጵያም አለም አቀፍ አካል እንደመሆኗ መጠን ከአለም አቀፍ ንግድ ኢምፖርት ኤክስፖርት ጉዳት ደርሶባታል ቱሪዝም ሴክተራችንም በሰዎች እንቅስቃሴ ገዳ ምክንያት ቱሪስቶችም ስለማይመጡ የቱሪስት ሴክተሩም ተዳክሟል በከራሻ እና ዩክሬን ጦርነት ጋር ተያይዞ ከፍተኛ የሆነ ኢኮኖሚ ቀውስ እንደሚታወቀው ራሽያ ከፍተኛ የሆነ ነዳጅ አምራች ሀገር ነች ጋዝ የሚመረትባት ሀገር ነች እሱ በጦርነቱ ምክንያት ወደ ዓለም አቀፍ ገበያ ባለመምጣቱ ምክንያት የነዳጅ እጥረት መፈጠሩ ዓለም አቀፍ ኢኮኖሚውን ኢትዮጵያንም ጀምሮ ጎርቷል ከዩክሬንም ጋር ተያይዞ ዩክሬን ከፍተኛ የሆነ ስንዴ አምራች ሀገር ነች ስንዴው በአግባቡ ለአፍሪካ ሀገራት ሌሎች ሀገራት ባለመድረሱ ምክንያት በኢትዮጵያም ዓለም አቀፍ ደረጃም ቀውስ አስከትሏል ማለት ነው በጣም ጥሩ ዶክተር እንግዲህ ቀደም ሲል ባነሳናቸው ምክንያቶች በኢኮኖሚው ላይ ከፍተኛ ተጽዕኖ አሳድሯልና እንደዚህ አይነት ችግሮች ሲመጡ ከዛ ችግር ለመውጣት ምን አይነት አካሄዶችን መከተል ይገባል በተለይም ከዚህ በፊት እንደዚህ አይነት መሰል ችግሮች ገጥመዋቸው ከዛ ችግር የወጡ ሀገራትን ተሞክሮም እንደማሳያነት እየተጠቀም አስተማሪነቱን እንወሰድ እንግዲህ ከጦርነት የወጡ አገሮች የሚጠበቅባቸው ዋና ዋና መሰረታዊ ተግባራት አሉ ሊያከናውኗቸው የሚገቡ ለምሳሌ አንዱ የሥራ ዕድል መፍጠር ለወጣቱ በጦርነት ለቆየው ኮምባታንት ወይም ተፋላሚ የሥራ ዕድል መፍጠር በጦርነት ቀዝቅዞ ለተዳከሙ ኢኮኖሚ ለወጣቱ የሥራ ዕድል መፍጠር አንዱ ሌላው መሰረተ ልማትን መልሶ መገንባት ያስፈልጋል ጦርነት አውዳሚ እንደመሆኑ መጠን ከፍተኛ የሆነ የመሰረተ ልማት ውድመት ያስከትላል ስለዚህ እሱ መሰረተ ልማት መገንባት አለበት ሌላው የጤና ተቋማት የትምህርት ተቋማት ከመሰረተ ልማት ከምንላቸው ከመንገድ ከቴሌኮሙኒኬሽን ከውሃ ከነሱ በተጨማሪ የጤና ተቋማት ሂዩማን ካፒታል የወጣቱን የህዝቡን ጤና የሚጠብቁት እነዚህ መሰረተ ልማቶች የትምህርትን ታይዙ እንት መገንባት አለባቸው የግል ሴክተሩንም ማነቃቃት ያስፈልጋል ይሄ ከጦርነት በኋላ አገሮች ሊወስዷቸው የሚገቡ
وان وان تجبراتهم نجر جن طورنت يمياسكتلو ي economies أنا موج أمان جروج بطلعي يهوني توش وصلنا له عندني ونا وصلنا نجر يا جريت ومجمري نبرات ي economies هوني تا أرجت مني مثل نبر ميلو وصلناه يمنوت أبت المنجر مفتيه لما ملاقت أجريتو ينبرات ي تقام جنباتا تنكرة تقامات نبرات تنكرة إقonomي تقامات السو وساينا شو تنكرة إقonomي تقامات بنبر باشو أجروش كتورنت بوالا كإقonomي أنا كإقonomي تجر لموتات بزوم انتنالو سر باشو يتو فاينانسر داتا بجاني فلوك تلا مثالي إيهم بمناي بجيزي لأي أمريكان تموكرو موسر انشلال بطلي بهولة تنيو عالم تورنة تاون كا إيكونومي جانا يموج آمن غير كتورنة بوهالا تبلو سيتاسو يميو وصدو عندو مندو بهولة تنيو عالم تورنة مرابة أوروبا كدك أكا بوهالا بمارشال بلان أمريكا لمرابة أوروبا 7 تريليون دولار ستتا كزا جانا موت أتبجاسي هون يا عالماتشن سوپر باور موهن جلوان أمريكا مرابة أوروبا هولة تنيو لجيتو مفتات على ماكف مهبرسبين البرواس تواصل مني مثلا على ماكف مهبرسب تبابر اللين ولجيتو مفتات لمسالي بأندان يا على ماكروش بالنوا على ماكف مهبرسب جيتو اندي فتاسه هون جيتو اندي باباساس تواصل بتدرجو باشوا ماكروش كتورنت بوهالا يالو ريكونستراكشن ريكفري سران سرام لمسالي ان ليبيان ان سوريان موسر انجلال ينسو استواصو مني مثل نبر ميلو وسين ليلو ثلاثنيو مكنيات يرداتا تقوامات باغريتو يالاچو انترست مني مثلال فلاغوت دونرز عالو عالم اقف رجي اغروچنا تقوامات عالو انترستاچو مني مثلال انسو بالوبت اغرم እነሱ ኢንተረስት ባላቸው ሀገራት ግጭቶች ቶሎ ሲፈቱ እና ያለ ለምሳሌ የኬንያን ኬዝ መውሰድ እንችላለን በ2007 ከምርጫ በኋላ በነበረው ግጭት ከ1000 ሰው በላይ አልቋል በኬንያ ሙሉ ከፍተኛ የሆነ ኪዮስ ነበር ነገር ግን ለኬንያ ምራባያን ሀገሮች ባላቸው ከፍተኛ ኢንተረስት ፍላጎት ኬንያ እንድትረጋጋና ኬንያ ጋር ከቅኝ ግዛትም ከኮመንዌልዝ ሀገሮች እንደመሆኑ አመጣን ባላቸው ኢንተረስት ምክንያት ግጭቱ ከዛ በኋላ እንዴና ለመጨረሻ ጊዜ መፍታት ይችላል ማለት ስለዚህ ይሄ ወሳኝ ነው ሌላው አራተኛው ምክንያት ግጭቱ ምክንያትና የተፈታበት መንገድም ወሳኝ ነው ምን አይነት ዘዴ እንጠቀም በሚል ነው ስለዚህ እነዚህ ነገሮች ታሳቢ ይደረጋሉ ምን አይነት አማራጮችን ብንጠቀም ከግጭት በኋላ የአገሪቱን ኢኮኖሚ ሪከቨር ማድረግ መልሶ መገንባት እንችላለን በሚል ሁኔታ ስለዚህ ምን መደረግ አለባቸው ነው እነዚህ ሁኔታዎችን ታሳቢ አድርጋ ኢትዮጵያ ምን ማድረግ አለባት የሚለው ወሳኝ ነው አንደኛው የወርጭ ዳርታና ብድር በጣም ወሳኝ ነው የኢትዮጵያ ኢኮኖሚ እንኳን ይሄ ጦርነትና ኮቪድ ተጨምሮበት ድሮም ቢሆን በእርዳታ ላይ የተመሰረተ አገር እንደመሆኑ መጠን ብድርና እርዳታን አሟጦ መጠቀም ያስፈልጋል ዲፕሎማሲ ወሳኝ ነው በተለይ ከወርልድ ባንክና ከአይኤምኤፍ የሚገኙ ገንዘቦችን በአግባቡ መጠቀም ለዛም የሚሆን አድሚኒስትሬቲቭ ካፓሲቲ መፍጠር ያስፈልጋል ይሄ ግን የሚሆነው ቅድም እንደነገርኩ ለግጭቱ መፈታት ምራባያን ሀገሮች የነበራቸው አስተዋጽኦ ምንድነው የሚለው መመርመር አለበት ከሰባዊ እርዳታ ያለፈ ሌላ ኢንተረስት ላለመኖሩን ማረጋገጥ ያስፈልጋል ከሰባዊ እርዳታ ባለፈ ምንድነው ኢንተረስታቸው ዶነርስ መጥቶ ምክንያቱም ያንዳንዱ የሚሰጠው እርዳታና ብድር ሌላ እዳ ይዞ ሊመጣ ይችላል ደች ዲዚዝም ይባላል ሌላ አንተ የማታውቀው ችግር አገራችን በእርዳታ ብቻ ጥገኛ ሆና እንድትኖር ሊያስቀራትም ስለሚችል እሱ ጥንቃቄ ያስፈልጋል ምንድነው አላማቸው እውነት ኢትዮጵያ ውስጥ ቀጣይነትና ተሻጋሪ የሆነ ሰላም እና እድገት እንዲመጣ ይፈልጋሉ የሚለው ታሳቢ ተደርጎ ብድርና እርዳታ በጣም ከፍተኛ ነው ብድርና እርዳታ የሚፈልግበት ምክንያትም በኋላ እንግራሃሉ ኢትዮጵያ እንደሚታወቀው ከፍተኛ የሆነ ምርት ከውጭ የምታስገባ ሀገር ነች ራሳችን ፕሮዲዩስ ማድረግ አንችልም ከውጭ ደግሞ ፕሮዳክቶች ምርቶች በኋላ በደንብ እንሄድበታል ለማምጣት ዶላር ያስፈልጋል የውጭ ምንዛሬ ነገር ግን ኢትዮጵያ ባሁን ሰዓት የውጭ ምንዛሪዋ በተለያዩ ምክንያቶች ምክንያት በጣም ደካማ ነው ኤክስፖርት ምናደርገው በጣም ሪሚታንሳችንም እዚህ ግባ የሚባል አይደለም ከውጭ ካሉ ትውልድ ኢትዮጵያን የሚላከው ስለዚህ ብድርና እርዳታ በተወሰነ መልኩ ፎታ ይሰጠናል ተብሎ ይታሰባል ይሄ ምንም ጥርጥር የለውም እሱ ላይ መስራት ያስፈልጋል ሁለተኛው ደግሞ የሀገር ውስጥ ሀብትን አሟጦ መጠቀም ያስፈልጋል የግብር ስርዓታችንን ማስተካከል ያስፈልጋል ከባለ ሀብቶች ከተለያዩ ተቋማት መንግስት ብር እየሰበሰበ ከሀገር ውስጥ ተቋማት ሀብትን አሟጦ መጠቀምና ለሚፈልገው ለተጎዳው የህብረተሰብ ክፍል
برون ودزا دايفرت ميدرج ودزا برو يميد بتنا إنفست يميد درج بتنا كي أتلاقو تقدمي مع ورسال كفلاتين لإنفستوروتشم لهمانيتاريان أسيستانسم ميدرس بتن منجر ياسفل لقال كذي قارت عايزو حابتن كم تكابان سارم مسنان بجوجو متاعل مياسفل لقال سلازي كذي أنصارو سينو ليلو من ما درج على بس يجبر الناس يكترونم دقاف ما درج ياسفل لقال ريليتيفلي إثيوبيا يلا تاون كومبيتيتيف أدفانتج من دونه يجبر الناس يكترونه مل كفتني هنا يميتارس مريت علن كفتنيا يهونا يميلا ما مريت على تعترينا يمسرا ما برسب مسلعلن السنتة أكمل بتوصل الملكو هني فوي تعمل في منشلو يجبر الناس يكتروا له يعلن هابت بمتك ما أنا كرنا مرتنا مرتمانة المجمر ياسفل لقال ترونغري لا إقonomي جانوم من سيهونا لو يعلن شون حسابوش كليلة منسات اندشالنو بركاتا مكنياتو تشالو كذا بتجمعريم لذي الاقتصادي أنا ودك مكالو مكنياتوش بس تجمعري يسياسة بلشي تمرسو يسياسة يمواك يتقامات مواك رواي أسرار ملالات تقامات بقى ويادك مو كذي كاقتصادي أنا وقارت دامرو كفتني هنا يواجع قش بتنين رود النت من ديستوال يراسو الناس تواز وندار الرجال نكرا لنا بتلي يه أسرار يتقامات كم باتا لاي من مد الرجال لبت لذي لنرود النت يواجع قش بتو تمو هبرت سوون بكفتنيا تزن وسط عندي نور عدرقو تعلنا سكيس لازم من ننسى. إيش عم سكر عندي يا عند أجر إقonomي الناس تقامات بتأمو سيناتو. يالي تقامات يا عند أجر إقonomي يسياسة يمهبر هاي هنيتا مرة جاتم ماسك التعلم ما يتشالم. تقامات بتأم vibrantنا تنكرة تقامات بالو باتو أجروش بأفريقا كفتنيا وانا إقonomي مرة جات يسياسة مرة جات. تايتوان لمسالي نغانان نسينيغال نبوتسوانان بنوست عندو يتليي كواليتي اچو يتفطرو هابتو يتليي معدن نرواچو يتليي هابتو نرواچو سن تنكارا يهونو تشاغاري ك جيزي ودا جيزي كبوتا بوتا يميشاغر كفتنيا هونه تنكارا يهونه تقوام سلالاچو تشاغاري هونه تقوام تقوام كمن انصار سيبال ارات وساي تقواماتالو لمسالي عند ومبر ومبر هون ديكم عرض تقرن دم يسفلو بهونو عند أجر عند أجر تقوام تنكرون ديك تلاس عرض توسين تقوام تعلو عند نيو تقوام من له كلي يالو هي أمرارونو بتلي هي ب ب ب بتكلم ميستر نازك أبي يالو تقوام الصوبة أموسان يالو ليلو ي وجه قدي من لهونو بوليسي وجه قدي ليلو ي دهننا تقوامات ناتو مكلا كأنه يدهننا كفلو أبارات السكيورتي لو ليلو سيفيل سيرفيسونا اقonomي تقامات بتام وساينهاچو سيفيل سيرفيسو مالت اسفصامي تقاماتو انزي تقامات تنكارا بهونو بتاغروچ اقonomيو تنكارا نو بوليتيكو تنكارا نو سلام يسفن بتاغر ينزي تقامات ملالات ينزي تقامات ملاشق يميمنچو عندو مكياتم دو يبوليتيكا بلشيت سيغتم نو يبوليتيكا بلشيت سيغتم وچو گوداي يتزابا يهونال يالن ديپلوماسي يتزابا يهونال يتبلاش يبوليتيكا سيون دهننتو بياز دي هون ببيير يتواقره ميريت بيز دي حال هون تقوام يهوننا اغريتو لبزو چگره بمكلاكيوم اندزي بيكونومي تقامات من اندزي تلاي منكس ايكونومي تقامات حالو الناسو تقاماتن بتوصلو گلسوچ يازنا يتبلاش سيستم يفطرال የምታዩ ችግር ይስ ስለዚህ የፖለቲካ ብልሽቱ ለኑሮ ውድነት አስከትሏል ሁሉም የራሱን አላማ መጨረሻ ላይ ማስፈጸም በሚያደርገው ጥረት የኢኮኖሚ ችግር ይፈጠራ አውዳንድነት አለመምጣቱ ኢኮኖሚ ላይ ቀውስ ይፈጠራ አገሪቱ ላይ አለመረጋጋት ይሄ የፖለቲካ ብልሽት የምንለው ነው የፖለቲካ ፓርቲው ተሻጋሪ የሆነ ሎንግ ተርም የሆነ እቅድ አለመኖር ግለሰቦች የራሳቸውን ያጭር ጊዜ እቅድ ለማሳካት የሚያርጉት ጥረት አገሪቱ ላይ የሚታይ የፖለቲካና የኢኮኖሚ መዛነፍን አስከትሏል ለምሳሌ የካቢኔው በየጊዜው መቃያየር ይሄም አንዱ የተቋም ችግር ነው የፖለቲካ ብልሽት ነው እንደሚታወቀው የኢትዮጵያ የመንግስት ካቢኔ መዋቅር አለ እሱ የመንግስት ካቢኔ በየጊዜው ይቃየራል አሁን የግብርና ሚኒስተር ሲቃየር ታያለ ንግድና ኢንዱስትሪ በየጊዜው የገቢዎች ሚኒስተር በየጊዜው የትራንስፖርት ሚኒስተር ይሄ የካቢኔ በየጊዜው መቃያየር የረጅም እቅድ ይዞ እንዳይሰራ ያደርጋል አላማቸው ሁሉ ሾርት ተርም ስለሚሆን ስለዚህ ኢኮኖሚ ላይ ተጽዕኖ ያደርጋል ማለት ረጅም የሆነ እቅድ ይዞ አይሰሩም ሌላው የፖለቲካ ብልሽት ባለባቸው አገሮች ከፍተኛ የሆነ የግብር ችግር አለ
የፖለቲካ ብልሽቱ የግብር አሰባሰቡ ላይ ከፍተኛ ችግር ምንድነው ጥናቶች የሚያሳዩት የፖለቲካ ብልሽት ባለገባቸው አገሮች የግብር ስርዓቱም ደካማ ነው የሚሆነው ስለዚህ የግብር ስርዓቱ ደካማ ሲሆን መንግስት ግብር በትክክል በደንብ መሰብሰብ ካልቻለ ለሚያስፈልገው ኢንቨስትመንት ለፐብሊክ ሰርቪሶች ለተለያዩ ተቋማት መንግስት ለሚያወጣው ወጪ የግድ ገቢ ያስፈልገዋል ስለዚህ የግብርና የሶሪ የግብር ስርዓቱ ደካማ መሆኑ ምክንያት ገቢው በጣም ደካማ ስለሚሆን የሚሆን መንግስት ያለበትን ፐብሊክ ኤክስፔንዲቸር የሚጠበቅበትን ወጪ ፋይናንስ የሚያደርገው ብር በማተም ነው ከዚህ ከዋጋ ግሽበቱና ከኑሮ ውድነቱ ጋር የሚያያይዘው ሌላው ጉዳይ ነው የዚህ የገንዘብ መለቀቅ የገንዘብ ህትመትና ገንዘብ ወደ ገበያው ያላግባብ መረጨት የሚያመጣው ተጽዕኖ የራሱ የሆነ አሉታዊ የኢኮኖሚ ተጽዕኖ ያሳድራልና እስኪ ይሄ ምን አይነት ተጽዕኖ ነው ያሳድር የሚችለው ሙያዊ የሆነውን ሐሳብ እናንሳው እስኪ የፖለቲካ ብልሽት ካለ መንግስት ብዙ ጊዜ ትኩረት የሚያደርገው ምንድነው ስብሰባዎችን በማድረግ አላስፈላጊ የሆኑ የማሳመን ስራዎችን በመስራት ነው ስለዚህ የፖለቲካ ብልሽቱን ለማስተካከል በስብሰባና በተለያዩ ወጪዎች ብርን ያተመ ወደ ኢኮኖሚ የሚለቀው ነገር ከፍተኛ ሆነ የኢኮኖሚ ቀውስ ያስከትላል የኑሮ ውድነት ያስከትላል እንደሚታወቀው ወደ ኢኮኖሚ የሚለቀቀው ያንዳንዱ ኢንጀክት የሚረጨው ብርና ኢኮኖሚው የሚያንቀሳቀሰው ሀብት ምርት እኩል መሆን አለበት ተመጣጣኝ አለበት መሆን አለበት ነገር ግን እንደፈለጉ ገንዘብን ያተሙ ለማይሰራ ሰው ፕሮዳክቲቭ ላልሆነ ሰው ብርን ያተም ወደ ኢኮኖሚው በረጨው ቁጥር የሚያመጣው ምንድነው የኑሮ ውድነት ነው በሌለ ሀብት ለምሳሌ አሁን አንድ ቀላል ምሳሌ ልንገር ጎንደር ገበያን እንወሰደው ጎንደር ገበያ 2014 አንድ ሺህ ኩንታል ነበር የቀረበው የመግዛት አቅም ያላቸው ብር ያላቸው ሰዎች ደግሞ 300 ነበሩ 2015 ላይ ምርቱ ተመሳሳይ ሆኖ 1000 ሆኖ የመግዛት አቅም ያላቸው ሰዎች በተለያየ መንገድ ሳይሰሩ ብር ያገኙ ሰዎች 400 ሊደርሱ ይችላሉ ስለዚህ መጀመሪያ 2014 1000 ሰው 1000 ኩንታል ላይ የሚጫረተው ስንት ነበር 300 ሰው ነበር 2015 ላይ ግን በተለያየ ምክንያት ገንዘብ እየታተመ ወደ ኢኮኖሚ በመለቀቁ ምክንያት 400 ሰው ተጫራቹ ምን አለ ጨመረ ስለዚህ አንድ ተመሳሳይ ምርት ላይ ተጫራቹ እየጨመረ በሄደ ቁጥር ምንድነው የሚሆነው ዋጋው የዛ ምርት ይወደዳል ፈላጊው ስለሚበዛ ማለት ስለዚህ ብርን እያተሙ እንደፈለጉ ወደ ኢኮኖሚው መልቀቅ ከፊዚካል አሴቱ ከሚበለው ከሚመረተው ከሚታየው ይሄ ታንጀብል የምንለው ከልብሱ ከምግቡ ከሱ እሱ ምርቱ በተመጣጣኝ ያደገ ባልመጣበት ሁኔታ የግብርና ምርታችን ፕሮዳክቲቪቲ ምርቱ አማውንቱ ከአመት ወደ አመት ባልተሻሻለበት የልብስ የምግብ የመጠጥ የመኪና የተለያዩ ፍላጎቶች ፊዚካል አሴቶች ፊዚካል ፕሮዳክቶች ባልጨመረበት ሁኔታ ወደ ኢኮኖሚው ብር ያተሙ መርጨት ከፍተኛ የሆነ የኑሮ ውድነት ያስከ ስለዚህ ላይ ከፍተኛ የሆነ ጥንቃቄ ያስፈልጋል ከመኒ ሰፕላይ አንፃር ይሄ ሞኔታሪ ፖሊሲ ከገንዘብ ፖሊሲ አንፃር መንግስት ከፍተኛ ጥንቃቄ ማድረግ አለበት በተለይ ባለፉት 30 አመታት የነበረው የመረጃ ምንድነው መንግስት ያለበትን ዴፊሲት የገንዘብ እጥረት ለመሸፈን በሚል ገንዘብ የማተም ነገር ነበር ኦልሞስት በየአመቱ እስከ 10% የጂዲፒውን ያተመ ወደ ኢኮኖሚ ለቀ ነበር ከ2000 አመት ምር ላይ ከፍተኛ የሆነ የኑሮ ውድነት ኢትዮጵያ ውስጥ እንዲከሰት ከዛም በኋላ የኑሮ ውድነት ተባብሶ እንዲቀጥል ያደረገው ነገር ምንድነው ወደ ኢኮኖሚው ያላግባብ እየታተመ የተረጨው ገንዘብ መንግስት ያለበትን ችግር ፐብሊክ ኤክስፔንዲቸር እሱን ስፔንድ የገንዘብ ጥረት ለመፍታት በሚል መኒ ሰፕላይ ያተመ ይለቅ ነበር እሱ ነገር የኑሮ ውድነትን አስከተለው ስለዚህ መንግስት ወደ ኢኮኖሚው ያንዳንዷ የሚረጫት ገንዘብ ያንዳንዷ የሚረቃት ገንዘብ የሆነ ነገር ቆፍራ ማምጣት አለባት ወይ ልብስ ማምረት አለባት ወይ እህል ማምረት አለባት የሆነ ፕሮዳክት የሚበላ የሚጨበጥ ነገር ይዛ ካልመጣች ገንዘብን ያተሙ በተለያየ አንፕሮዳክቲቭ የሆነ ሁኔታ ላይ መዋል ለስብሰባ ለተለያዩ ወጪዎች ለግዢሪ ለሆነ ነገር የሚወጣ ገንዘብ ሁሉ ዳው ማህበረሰብ ላይ የኢኮኖሚ ጫና የኑሮ ውድነት ነው ያስከተለ ያለው ሌላው ከዚሁ ከዋጋ ግሽበቱ ጋር ተነጣጥሎ የማይታየው የውጭ ምንዛሬ እጥረት ነው። የውጭ ምንዛሬ የኢትዮጵያ ብር የመግዛት አቅም የተዳከመ መምጣት ከውጭ ምናስገባቸው ምርቶች በተለይ ዋጋቸው በከፍተኛ ሁኔታ እየጨመረ መምጣት በዚህም ህዝቡ የመግዛት አቅም መዳከም የራሱ የሆነ ከፍተኛ ተጽዕኖ ያሳደረ ነውና ለዚህ ችግር መነሻ ምክንያቶችና የመፍትሄ ሐሳቦችንም እናንሳስኪ። እንደሚታወቀው ኢትዮጵያ በሀገር ውስጥ ያለውን የህዝብ ፍላጎት በራሷ በግብርና ሴክተሩም በማኑፋክቸሪንግ ሴክተሩም ማርካት ስለማትችል የግድ የተለያዩ ምርቶችን ከውጭ ታስገባለች። የተለያዩ ምርቶችን ከውጭ ለማስገባት ደግሞ ከፍተኛ የሆነ የውጭ ምንዛሬ ያስፈልጋል።
የውጭ ምንዛሬ የምናገኝባቸው መንገዶች አሁን ምንድነው? ኢትዮጵያ እነዚህ የተለያዩ ምርቶችን ለማስበጋዝ የውጭ ምንዛሬ ያስፈልጋታል። የውጭ ምንዛሬ ምንጫችን ምንድነው? አንደኛ ኤክስፖርት ነው። ኤክስፖርት ሴክተራችን ደግሞ እንደምናውቀው በጣም ደካማ ነው። የምና ፕራይሜሪ ፕሮዳክቶች ነው ወደ ውጭ የምናደርገው። እሱ ደግሞ የሚያመጣልን ገቢ በጣም ደካማ ነው። ሌላው ብድርና እርዳታ ነው። ብድርና እርዳታም እንደሚታወቀው በሰሜኑ ያገራችን ጦርነት ጋር ተያይዞ በከፍተኛ ሁኔታ ቀንሷል። ፎሪን ዳይሬክት ኢንቨስትመንትም አንዱ የውጭ ምንዛሬ የምናገኝበትና ኢንቨስት አድርገው ነጋዴዎቻችን የውጭ ቀጥተኛ ባለሀብቶች መጥተው ኢንቨስት ያደርጋሉ። እሱም ተዳክሟል። ሌላው ሪሚታንስ ነው። ሪሚታንስ ማለት ከውጭ የሚኖሩ ኢትዮጵያውያን ትውልድ ኢትዮጵያውያን በተለያየ መንገድ ወደ ኢትዮጵያ የሚልኩት ገንዘብ ነው። ከሰሜኑ ያገራችን ጦርነት ጋር ተያይዞ ምክንያቱም ኢትዮጵያ የገጠማት ጦርነት ይሄ ፊዚካል የምናየው ፊት ለፊት የሚታየው ጦርነት ብቻ ሳይሆን የኢኮኖሚ ጦርነት ነበር። ያ የኢኮኖሚ ጦርነት ምንድነው? ኢትዮጵያን ዶላር የውጭ ምንዛሬ ማሳጣት ነበር አንዱ። ምንድነው የሚያደርጉት? ውጭ የሚኖሩ በሐዋላ ስራ ላይ የተሰማሩ ግለሰቦች በህጋዊ ባንክ ገንዘብ እንዳይሄድ ያደርጋሉ። በብላክ ማርኬት በጥቁር ገበያ እንዲሄድ ያደርጋሉ። ይሄ ምንድነው? ኢትዮጵያ በህጋዊ ባንክ ያላትን የውጭ ምንዛሬ መጠን ምን ያደርገዋል ማለት ነው? ይቀንሰዋል ማለት ነው። ስለዚህ የውጭ ምንዛሬ የተለያዩ ምርቶችን ከውጭ ለማስመጣት ያስፈልገናል። ነገር ግን ያ የውጭ ምንዛሬ ቅድም በጠቀስኩ ምክንያት በጣም ቀንሷል። አንደኛው ብድርና እርዳታ ቀንሷል። ኤክስፖርት ሴክተራችን ተዳግሟል። ከኮቪድም ጋር ተያይዞ ኢትዮጵያ የነበራት የ30 ዓመት ደካማ ኢኮኖሚ ያን ያክል እዚህ ግባ ስለማይባል ደካማ ነው። በሪሚተንስ ደግሞ ኢትዮጵያ የሚላከው ገንዘብ በጥቁር ገበያ እንዲሄድ በመደረጉ ባንክ ውስጥ ትክክለኛ ነጋዴዎች፣ ህጋዊ ነጋዴዎች ኢምፖርት ለማድረግ የተለያዩ ምርቶችን ሴንትራል ባንክ ወይም ኮሜርሻል ባንክ ሄደው ነው ከዶላር ጠይቀው ፕሮዳክት የሚያመጡት። ስለዚህ እሱ የውጭ ምንዛሬ እጥረት በመኑ ምክንያት ወደ አገር ውስጥ የሚገባው ከፍተኛ ከኢምፖርት ጥገኛ የሆነችው አገር ኢትዮጵያ ሰፕላይ ቀነሰ ማለት ነው። ኢምፖርት ቀነሰ ማለት ኢምፖርት የምናደርገው ምርት ቀነሰ በዶላር እጥረት ምክንያት። እሱ ቀነሰ ማለት ቀጥተኛ የሆነ ፕራይስ ላይ ኢምፓክት አለው። ኢትዮጵያ ደግሞ ከፍተኛ የሆኑ ምርቶችን ከውጭ ታስመጣለች። በተለይ ከፍተኛ የሆነ የውጭ ምንዛሬ የሚጠይቁት እንደ ነዳጅ፣ መድኃኒት፣ የግብርና መሳሪያዎች፣ ፈርትላይዘር ማዳበሪያን ጨምሮ በከፍተኛ ሁኔታ ሌሎች የተለያዩ ምግብ ምርቶችን ስንዴን ጨምሮ ዘይትን ጨምሮ ብዙ ምርቶችን ታመጣለች። እሱ ደግሞ የውጭ ምንዛሬ እጥረት በመከሰቱ ምክንያት ከውጭ የሚመጣው እነዛ ምርቶች ቀነሰ። በዚህ ምክንያት የዋጋ ንረት ተከስቷል ማለት ነው። ከምንዛሬው ጋር ተያይዞ እንግዲህ የመፍትሄ ሀሳብ ሊሆን የሚችለው እንግዲህ ባለፈው ይሄ መንግስት የወሰዳቸው የገንዘብ ሚኒስትርና ሴንትራል ባንክ የወሰዳቸው እርምጃዎች አሉ። እሱ የውጭ ምንዛሬም በተወሰነ መልኩም ቢሆን የውጭ ምንዛሬ ጥረቱን የሚከላከል ነው። አንዱ ምንድን ነው? በጣም ሌግዥሪ የሆኑ ፕሮዳክቶች የውጭ ፕሮዳክቶች አሉ፣ እንደ አሻንጉሊት ወይም ይሄ ከመጠጥ ጋር ተያይዞ ለህዝቡ መሰረታዊ ያልሆኑ ምርቶች ላይ መንግስት ዶላር አይሰጥም። በተወሰነ መልኩ እሱን እፎይታ ይሰጣል ተብሎ ይታሰባል። ሌላው ኤክስፖርት ሴክተራችንን ማጠናከር ያስፈልጋል። እንግዲህ ከፍተኛ የሆነ ገቢ የምናገኝበት ምንድነው? ኤክስፖርት ሴክተሩ ነው። የውጭ ንግዳችን እሱ ማጠናከርና ድጋፍ ማድረግ ያስፈልጋል። በውጭ ንግድ ላይ የተሰማሩ ባለሀብቶች መንግስት የተለያዩ ድጋፎችን ማቅረብ አለበት። ከብድር ከመስጠት ጀምሮ የተለያዩ ኢንሴንቲቮችን መስጠት አለበት። ምክንያቱም የውጭ ምንዛሬ ምንጫችን ስለሆነ። ሌላው ኢትዮጵያውያን እንግዲህ አገራቸውን የሚወዱ በእርግጣውን ኢትዮጵያ ውስጥ ያለው ከፍተኛ የሆነ የፖለቲካ ቀውስ እንዳለ ቢሆንም ግን ማህበረሰቡን ከመጥቀም አንጻር የውጭ ምንዛሬ በህጋዊ መንገድ የሚልኩበት መንገድ ቢመቻች ነው። መንግስትም በውጭ ምንዛሬ በተለይ በጥቁር ገበያ በብላክ ማርኬት የተሰማሩ ግለሰቦች ይታወቃሉ፣ ባለሀብቶች ይታወቃሉ፣ ተቋማት ይታወቃሉ፣ ፋይናንሻል ተቋማት። እነሱ ላይ የማያዳግም እርምጃ መውሰድ አለበት። አስተዳደራዊ እርምጃና ህጋዊ የሆነ እርምጃ መውሰድ አለበት መንግስት ከፎሪን ኤክስቼንጅ አንጻር ከውጭ ምንዛሬ እጥረትን ከመቅረፍ አንጻር ሊወሰዱ የሚገባቸው እርምጃዎች እነዚህ ናቸው። ከዚሁ ከውጭ ምንዛሬው ጋር ተያይዞ የሀገር ውስጥ ምርት ያለመጠቀም ችግር፣ በሀገራችን ውስጥ የሚመረቱ ቁሳቁሶች ነገሮች እያሉ ከውጭ የሚመጡት ላይ ማተኮርም የብዙዎቻችን
ፍላጎት ነው የተለመደ ተግባር ነውና ከዚህስ መውጣት በራሱ በኢኮኖሚውም በውጭ ምንዛሬው ላይም የራሱ የሆነ ተጽዕኖ ይኖረው ይሆን ሚለውንም እናንሳባቸው እስኪ ማህበረሰባችን አንደኛ የአገር ውስጥ ምርትን የመጠቀም ባህሉን ማሳደግ አለበት ለምሳሌ እንደ ህንድ የመሳሰሉት አገሮች አንዱ ለኢኮኖሚያቸው እድገት ወሳኝ ምክንያት ነው ማህበረሰባቸው የአገራቸውን ባህል ይወዳሉ የአገራቸውን ምርት ይጠቀማሉ የአገራን ምርት መጠቀም ሁለት ቀጥተኛ የሆነ ተጽዕኖ አለው አንደኛው ኢትዮጵያ እንደምታወቀው ከከፍተኛ የሆነ የውጭ ምንዛሬ ጥረት አለባት ስለዚህ የሀገር ውስጥ ምርት መጠቀም የውጭ ምንዛሬ እጥረታችን አንጻር ያለውን ችግር መቅረፍ ያስችላል ሁለተኛው ደግሞ የሀገር ውስጥ ምርት በተጠቀምን ቁጥር የሀገር ውስጥ ነጋዴዎችን ኢንቨስተሮችን እናበረታታለን የገቢ አድል ስለምንፈጥርላቸው ኢንቨስትመንት ይጨምራል ካፒታል ያስፋፋሉ በአገር ውስጥ ያለውን ኢንቨስትመንት ዶሜስቲክ ኢንቨስትመንት ምንለውን እናበረታታለን ነጋዴዎች ዲማንድን ፈጥራላችኋለን ከፍተኛ ገቢ ያገኛሉ ይበረታታሉ የሀገሩን ኢኮኖሚ ማሳደግ ይችላል ስለዚህ ማህበረሰባችን ከውጭ ምርት ተገኝነት ተላቆ የሀገር ውስጥ ምርትን መጠቀም ከፍተኛ የሆነ ጥቅም አለው በተለይ ይሄው ለምሳሌ በአልባሳት ምርት በተለያዩ የጫማ ምርቶች የምግብ ፕሮዳክቶች ላይ የሀገር ውስጥ ምርት መጠቀምና ማበረታታት ነጋዴዎቻችንን እንዲበረታቱ ማድረግ አለብን ኢንቨስትመንት በተለይ በአገር ውስጥ እንዲስፋፋ ማድረግ አለብን ሀብታችንም እዚሁ እንዲገባ እንዲቀር ማድረግ አለብን ማለት ነው መልካም እንግዲህ በአጠቃላይ እንደ ሀገር ከገጠሙን የኢኮኖሚ ፈተናዎች በዘላቂነት ለማውጣት ችግሩን ለመቆጣጠር የሚወሰዱ ጊዜያዊ ችግር ፈቺ እርምጃዎች ይኖራሉ ከነዛ ባለፈ ምን አይነት የኢኮኖሚ ፖሊሲ አማራጮችና ንቅናቄ ያስፈልጋል ዘላቂ የመፍትሄ ሐሳቦችንም እናንሳስኪ ዘላቂ የመፍትሄ ሐሳቦች እናነሳ ሁለት መሰረታዊ መፍትሄዎች አሉ በተለይ አንድ መንግስት እንደ መንግስት ከኢኮኖሚ ፖሊሲ አንጻር አላማዎቹ መቃኘት ያለባቸው ሶስት አላማዎችን ይዞ ነው መነሳት ያለበት አንደኛው የኢኮኖሚ እድገትን ማምጣት ሁለተኛው ደግሞ የሥራ አጥነትን መቀነስ ሶስተኛው የኑሮ ውድነትን መቅረፍ ነው ስለዚህ ያንዳንዱ ከኢኮኖሚ አንጻር ከማክሮ ኢኮኖሚ ፖሊሲ አንጻር የሚወሰደው እነዚህ ሶስት ነገሮች ታሳቢ መሆን አለበት ማለት ስለዚህ ፊዚካል ፖሊሲውና ሞኔታሪ ፖሊሲው ኑሮ ውድነትን ከመቅረፍ አንጻር የሥራ አጥነትን ከመቅረፍ አንጻር የሀገርን ኢኮኖሚ እድገት ፕሮዳክሽንና ፕሮዳክቲቪቲ ምርትና ምርታማነትን ከመቅረፍ አንጻር መቃኘት አለበት ስለዚህ ከሞኔታሪ ፖሊሲ አንጻር መንግስት ሊወስደው የሚገባው እርምጃ ምንድነው አንደኛ ኢንተረስት ሬት በተወሰነ መልኩ ይሄ ቦሮዊንግ ኮስት ኦፍ ወለድ የተወሰነ መቀነስና ባለሀብቶች በተለይ ወሳኝ የሆኑ ሴክተሮች ላይ በግብርና ሴክተር በማኑፋክቸሪንግ ሴክተር ባለሀብቶች በቅናሽ ወለድ ሀብት የሚያገኙበትን መንገድና ወደ ኢንቨስትመንት የሚገቡበትን መንገድ የስራ እድል የሚፈጥሩበትን መንገድ ማመቻቸት ያስፈልጋል ሌላው በባንኮች ሰርኩሌት የሚያደርገውን ብር መጨመር ያስፈልጋል መኒ ሰፕላይ እሱን ጨምሮ ምንድነው በተወሰነ መልኩ ለህብረተሰቡ ለነጋዴው ብድር አቅርቦት እንዲስፋፋ ያደርጋል አቅርቦት ተስፋፋ ማለት ኢንቨስትመንት ይስፋፋል ኢንቨስትመንት ከተስፋፋ ፕሮዳክሽን ይጨምራል የሥራ አጥነት ቁጥሩን መቀነስ ይችላል ማለት ነው ከፊዚካል ፖሊሲ አንጻር መንግስት ሊወስዳቸው የሚገባው ምንድነው ፐብሊክ ኢንፍራስትራክቸሮች መስፋፋት አለባቸው መሰረተ ልማት መስፋፋት አለበት ወሳኝ ነው በተለይ ቀድም እንዳልኩ ግብርናው ትልቁ ሚና ይጫወታል አሁን ሎንግ ተርም እቅድ ነው ያወራን ያለነው ስለዚህ ከዚህ አንጻር ግብርና ለኢትዮጵያ ኮምፒቲቲቭሊ በአንጻራዊነት ኢትዮጵያ ልትለማበትና ልትለወጥበት የሚችለው ተቋም እንደመሆኑ መጠን ለግብርና ሴክተሩ ትኩረት ያስፈልጋል ግብርና ስንል ደግሞ በተለይ ውሃ ወሳኝ ነው አሁን እንደሚታወቀው የኛ አገር ገበሬው አርሶ አደሩ በአመት አንዴ ነው የሚያመርተው በአመት አንዴ የሚያመርትበት ዋናው ምክንያት ምንድነው ዝናብ ጥገኛ መሆኑ ነው ከዝናብ ጥገኝነት መላቀቅ አለበት እንደሚታወቀው ከዝናብ ጥገኛ የሆነ አገር አንደኛ ከዝናብ ጥገኛ ስትሆን ዝናቡ አንፕሪዲክተብል ነው ወይ ሊጨምር ይችላል ወይ ሊቀንስ ይችላል ምርትህን አታውቀው ስለዚህ ዓለም በአጠቃላይ ያደገው በኢሪጌሽን ወይም በመስኖ ነው ለመስኖ ትኩረት መስጠት አለበት ትልልቅ ካፒታል ፕሮጀክቶች መስኖ ላይ መስፋፋት አለባቸው የተጀመሩትን ማለቅ አለባቸው ገበሬዎቻችን በክረምት አንዴ ብቻ ሳይሆን በአመት ሁለቴ እያመረቱ የሚፈልገውን ፍላጎት የዚህ ፍጆታ ማሟላት አለባቸው ብሎም ከፍተኛ የሆነ ኤክስፖርት ማድረግ እንችላለን ማለት ነው ለምሳሌ ከዚህ ጋር ተያይዞ ኢትዮጵያውን የተጀመሩ ፕሮጀክቶች አሉ ነገር ግን አላለቁም ለምሳሌ ነርብን መውሰድ እንችላለን ነመገጭን መውሰድ እንችላለን የመስኖ ፕሮጀክቶች አሉ ተጀምረዋል አላለቁም እነሱን መጨረስ በፍጥነት ያስፈልጋል በተለያዩ ቦታዎች ማስፋፋትም ያስፈልጋል ሌሎች እንደ መተማ ቋራ ወልቃይት
مرحبا ارماجو كفتن يوني يوهاب تعالى مريه تعالى ملمات ميشل بي إرغيشن النسو ليلوهم بي إتوبيا بتلايا يأغراجين كفل ما اسفافات ياسفلاغ سلازي منغست public expenditure يمنلو كفيسيكال بوليسي أنصار إن زينت وصاي مسارات كي يمي بالو مسارات اللي ما توش لي ما تقرأ اللبّت إكسترا باجنت بك أنا سالبّت ترونو عوني مدرّج وعندن دبست ما تقول مثال يقول كرمي على السات أشوي ميجب بالو لمثال يوم غورغورا بروجكت أو تترونو كن كغورغورا ما قدر مي هذا باجو إنداني ما جيتشنا ربنا جو مكان مكافئة تانية هونا معلومات يميشر مريت لي يميشر روسلونا بتأم بزمرت ما مرت يشارا يهزون في اللعوت كبر مدرك سلزي كمسنو أنصار منكس تكرت مسألة اللبّت. بلفو السلاسة متات عنده يزبط إياك إيه ونوم عندنا. يمسرة تلمات تدرّش النت. كل هذا اللّم فتحوي هذا اللّم يميل نبّر. سلّزي يمسرة تلمات تدرّش النت. كتدلّك دبو جانزار. كمنجد جانزار. كتدلّك بروجكتو كإندستريال باركو جانزار. فتحوي مهون على اللبّت. كنّز جانزار منكس تكرت عدروكو مسرة اللبّت. قبل مسألة ونيا من رجعتنا كاي. بعهون يعلن بتن سمين غندروي معك لا يغندر بنوس كفتني يوني ممراد يملمات أكمله يقول لا دبا يفوجرا مريتين جمرو متما قارا أرماجو كفتني يملمات أكمل نجركن هني يملمات أكم يميا فاتن يميا جزء إندستريال باركيلا كم تم ما كقارة ميجينيون تد بروسس يميا درك يصير كاشر فابريكا ليجينيون روي جبانة بس إندستريال باركوش مسفافات على باجو يتحسبو يمنجد بروجكتوش مالك على باجو يمنجد بروجكتوش وصاينا شيء تليكوميكيشن يمبرات على قل كوش مسفافة سلزي هو صاينا فابليك إكسبينديشر ويجلو كفل إقonomي يميا نك أكو إندزينة مسارة لماترو مبرات وها تليكوميكيشن على قل منجد مسفافات على باجو أما راكل كيلو كل الأنصار من يأكله أو يمل ما تعقم عليه من يأكل بجيت يدرسونه كابيتال بجيت وتبلو ما تناتل سلزي كان نزي أنصار تكرت ما درج أي فيزيكال بوليسي نقدركم public expenditure منجست إن ده منجست قلة سبوق جماعة صاروت منجست لي سرعة شوي ميشلو مسارات هاي مسارات اللي ما توشلو الناس سلي تكرت عدروجو مسارات أسفل قليلو وساعيون نقدر وده في تيوبيان الناس بينزلون قتر سلام مسفن على البت أول مسالي economic reconstruction ወይም economic መልሶ ግንባታ ለመስራት እየታሰበ ነው ነገር ግን ዋናው ነገር ምንድነው የችግሩ ምንጭ ሆነው ጉዳይ ተፈቷል ወይ ነው ችግሩ ለምሳሌ ከ2008 ጀምሮ ለውጥ የሚባለው ነገር ሲመጣ ለለውጡ ምክንያት የሆኑ ነገሮች አሉ አንደኛው ተቋማት ደካማ ሆናቸው ተቋማት ደካማ መሆናቸው ብቻ ሳይሆን እኩል ተደራሽነት አለመኖሩ ነበር የፍትሃዊ ተጠቃሚነት ጉዳይ ነበር በኢኮኖሚ ተቋማት ያለው ኢንቮልቭመንት በጸጥታ በሴኩሪቲ ተቋማት በመከላከያ የነበረው ተደራሽነት ለችግሩ ምንጭ ለችግሩ ምክንያት የሆኑ አማራጮች እነሱ ተፈቷል የሚለው ለም ስለ ኢኮኖሚክ ሪኮንስትራክሽን ስለ አንድነት ስናወራ ነዛ ይዛ ችግር የጦርነቱ ምክንያት የኮንፍሊክቱ ምክንያት የሆኑ ነገሮች መፈታታቸውን ቼክ ማድረግ አለብን የህዝቡ ፍላጎት አድሬስ መደረጉን በጣም ያስፈልጋል ሎንግ ተርም ቅርስ ሌላው ተቋማት ነጻና ፍታዊ ማድረግ ያስፈልጋል ሙስናን ያለ ምረት መከላከል ያስፈልጋል በሙስ አንዱ ምንድነው ለኢኮኖሚ ለኑሮ ውድነቱ አስተዋጽኦ የሚደረገው ምንድነው በሙስና የሚገኝ ገንዘብ ያላግባብ የሚገኝ ከፍተኛ የሆነ ገንዘብ ስለሚያገኙ ምንድነው ይሉ ኤክስትራቫጋንት አንድ ቤት የነበረው አምስት ቤት ይገዛል ገበያ ላይ የማይከራከርም የሚያገኘው ገንዘብ በሙስና እንደፈለገ ስለሚያገኙ እንደፈለገ ይረጫዋል የሆነ ነገር ቫልዩ አድ ሳይያርግ ነው በሙስና የሚያገኘው ምንም ሳይዘራ مرت على مرته لبس على مرته يأهل على مرته بتم مكين على سرة ميهونا برودكت هيج أمره ونقدر يا يلا نقدر جد بموسنا يميزر فومبر وده يكون مزبل على جواب يرجعوال فلذا زود يكون مي على جواب يرجعون بجنزة مدوي فترة بدها مهابر سبلي تسمع درجال لفتو بميادرو مهابر سبلي تسمع درجال ليلام مثل يقول الصوص تاب كعلى جواب يهونا ديماند سلمي فترة بجبيولي تسمع درجال چینا اون لالش چبته اقتصادی گتی درسته چو تاتاری مهارسه کفتنیه اون حبت سلالات بیچاره ل کفتنیه اون حبت سلالات تاتاری برده سوالات مسراتی میشه نگرگن تکنولوژی مفتری نویت مادرگ میشه مهارسه سوالات سوگنی تک آنیومند رو مسننانی علی مرتب متاعلوان چینا اوست من ماینت رای رایل مسنن بته ملکتی چو پیاست انگارات و قنب مفتری است تا ایدننت تا قنب مفتر مسنن متاعلی چاره ل. أون المتاعو يه ملكام أستاذ درتشيجر
የኑሮ ሁኔታ የሥርዓትነት ችግር ሁሉ ከሚያዘው ከሙስና ጋር ነው ከብሉሹ አስተዳደር ጋር ነው የታክስ ሥርዓቱንም ፈርማሲ ያዘስፈልጋል ኢትዮጵያ ብቻኛ ሀብቷ አገር ውስጥ የሚሰበሰበው ገቢ ነው ስለዚህ የታክስ ሥርዓቱንም መስመር ያስፈልጋል መስመር ማስያዝ ያስፈልጋል ጠንካራ ተቋም እንዲሆን ያስፈልጋል ነጋዴዎች ቢዝነስ ተቋማት በትክክል ግብር የሚከፍሉበት መንገድ ማመቻቸት አገሪቱም ከግብር የምታገኘው ገንዘብ በትክክል ለሚፈልገው ዓላማ መዋሉን ቼክ ማድረግ ያስፈልጋል የግብርናው ዘርፍንም ትኩረት ሰጥቶ ማጠናከር ያስፈልጋል ቅድም እንዳልኩ የተጀመሩ የመስኖ ፕሮጀክቶች ማለቅ አለባቸው ከፍተኛ የመልማት አቅም ያለው ክልልም እንደ ሀገርም ኢትዮጵያ ስላላት ግብርናው ላይ ትኩረት ማድረግ ያስፈልጋል እንዶ ተጨማሪ ለመናገር ያክል ያለማችን የተለያዩ አገሮችን የኢኮኖሚ እድገት መነሻ ብታይ ግብርናው ትልቁ ሚና ይጫወታል የቻይናን አብዮቱን ብናይ የአሜሪካን በደቡብ ሳውዝ አሜሪካ በተለይ የአሜሪካ ሳውዘርን ፓርቱ የነበረው የፕላንቴሽን የኮተን ፕላንቴሽን የሱገር ኬን ፕላንቴሽን የግብርናው መጥባጠቃሪ ትልቁ ሚና ይጫወታል ራሽያን ብንሄድ እሱ ይጫወታል የግብጽን ሲቪላይዜሽን ብንል ዋናው መሰረቱም ይዘው ናይልና የናይል ውሃ ከዛ ጋር ተያይዞ የነበረው ግብርና ሲቪላይዜሽን ይመጣ ስለዚህ ግብርና ላይ ትኩረት ማድረግ ስለዚህ ግብርና ለዝናስ ደግሞ ለግብርና ግብአት የሆኑ መሰረታዊ ነገሮች መሟላት አለባቸው ለገበሬው ውሃ በቀላሉ አክሰስ መደረግ አለበት በአመቱ ለሶስት እንዲያመጥ የግብርና ኢንፑቶች ግብአቶች ማሽነሪዎች ፈርቲላይዘር በርካሽ በተመጣጣኝ ዋጋ ገበሬው እንዲያገኝ ያስፈልጋል ግብርና ላይ መንግስት ትኩረት አድርጎ መስራት አለበት ሌላው እንደነገርኩ ሰላምን ማጣት ያስፈልጋል ሙስናን መከላከል ያስፈልጋል የህዝቡ መሰረታዊ ጥያቄዎች መፈታት አለባቸው ኢኮኖሚውን ብትመለስም መሰረታዊ ጥያቄውን ካልመለስከው ዙሮ ዙሮ ኪዮስ ነው የሚከሰው ሊቢያን ማንሳት ይችላል የሊቢያ ህዝብ መኪና ይሰጣል ቤት ይሰጣል ሁሉ ነገር ተሟልቷል ፐርካፒታ ኢንካሙን ከአንዳንድ የአውሮፓ ሀገሮች ይበልጣል የነፍስ ወከፍ ገቢው ነገር ግን ጥያቄ ነበር ፍትሃዊነት እኩልነት የሚል ጥያቄ ስለዚህ ፍትሃዊነት እኩልነት እኩል ተጠቃሚነት ስካልመለስክ ድረስ የፈለገ ኢኮኖሚ ፖሊሲ ብታመጣ የፈለገ እድገት ብታመጣ ዙሮ ዙሮ ዲስትራክሽን የሚሆነው ዙሮ ዙሮ የተቆም መፈራረስ ነው የሚሆነው ስለዚህ እሱ ላይ ትኩረት አድርጎ መስራት ያስፈልጋል ጥሩ ዶክተር ይበልጣል ዋለ በጎንደር ዩኒቨርሲቲ የኢኮኖሚክስ መምህር ጊዜውን መስዋዕት አድርገው ይህን የመሰለ ሐሳብ ስላጋሩን በአማራ ሚዲያ ኮርፖሬሽን ተመልካቾች ስም ከልብ አመሰግናለሁ የተከበራችሁ ተመልካቾቻችን ከአማራ ሚዲያ ኮርፖሬሽን የወቅታዊ ዝግጅታችን የተከታተላችሁትን ይመስል ነበር ስለተከታተላችሁን እናመሰግናለን ፕሮግራሙን በመምራትና በማቅረብ አብዮት ከፋለ ከካሜራ ባለሙያው መብራቱ ዋለልኝ ጋር በመሆን ነበር ጤና ይስጥልን